በዋናነት በአሁኑ ጊዜ በተለያዩ አካባቢዎች የሚፈጠሩ ግጭቶች አሉ። እነዛ ግጭቶችን መሰረት ያደረገ ደግሞ የዋጋ ንረቶች አሉ። ይሄ የተመረጡ ፕሬዝዳንቶች ወይም ፕሬዝዳንታው ያመራረጡ እነዚህ ችግሮችን በጥናትና በተለያዩ የአሰራር ሁኔታዎች በመቀየር አስቸኳይ የሆነ ፍጣን ምላሽ እንዲሰጥ ይጠበቃል። ያው ወጣቱ ብዙ ስራ አጣለ። በየቦታው በየመስመሩ ብዙ ወጣት እየተንከራተተ ነው። ግን የስራ እድል ቢፈጠርላቸው አገሩ ቢያረጋጋውና ብሔር ብሔረሰቡን ደግሞ አንድ ቢያረግ በጣም ከባዱ ነገር እሱ ነው። በየሽኩቻው ሰው አንድ ነው አይደል? ይሄ ብሔር ነው ይሄ ብሔር ነው ብሎ ባይከፋፈል አንድ ቢያረገው እና አገሩን ደግሞ ቢያረጋጋው ሰላም ቢሆን። ትላንትና የተመረጡ ፕሬዝዳንትና ምክትል ፕሬዝዳንቶች በዋነኛነት መስራት ያለባቸው ይሄ ጦርነት የሚባል ነገር ከኢትዮጵያ በሰላም እንዲጠፋ መስራት ያለበት። ይሄ ካልጠፋ ምንም ነገር መማር መውለድ መኖር የማይቻልበት ሁኔታ ነው ያለው። ስለዚህ ትልቁ ስራቸው ህዝቡን አስተባብሮ ለሰላም ብቻ መስራት ነው። ይሄ ፕሬዝዳንታዊ ምርጫ በአካባቢው ወይም ደግሞ በየቦታው ዲሞክራሲን ያስፋፋል የሚል ግምት አለኝ። ሶስተኛ በጎሳ መከፋፈልን ያጠፋል የሚል ግምት አለኝ። በዶክተር አብይ መመረጥ ሁልጊዜ ደስተኛ ነኝ፣ አሁንም ደስተኛ ነኝ። ለወደፊቱ ጥሩ ነገር ያመጣሉ ብለን እናምናለን። ዶክተር አብይ ያው ፕሬዝዳንት ሆኖ በድጋሚ መመረጡ ደስ ብሎኛል። ጠቅላይ ሚኒስትር አብይ ለዚህ ፕሬዝዳንት መሆኑ በትልቁ ነው። እንትን በአፌ ገልጬ የምጨርሰው አህል አይደለም ደስታ የተሰማኝ። ምክንያቱም የተሰራው ነገር ሁሉ በአላያችን ላይ የተጫነው ነገር ሁሉ ህዝቡን ይዞ ሰላም ያመጣዋል የሚል እምነት ስላለኝ አሁን እንደዚህ ሆነን ኑሮ ተወዶ ሰርተን ግብር ይደርስብናል። ከየት አምጥተን ነው የምንከፍለው? እቃ ተወዷል፣ ምንም ትርፍ የለም። አሁን ዝም ብለን ነው እዚህ ጋር የምንቆመው። ሰርተን የምናተርፈው ነገር የለም። ይሄ ሁሉ ሊያረጋጋልን እቃው ከላይ ጀምሮ ከአከፋፋይ ከትልልቅ አከፋፋዮች ነጋዴዎች ጀምሮ ከስር ገብቶ በየስርቻው ደግሞ አመራር ችግር ያለበት ቦታ አላለን በደንብ አድርጎ ቢሰራ እንዲሰራ እኔ እመኛለሁ ለወደፊቱ ማለት ነው።